ዮሐንስ ደ ዮርዳኖስ ዮሐንስ እንዴት ነው የከተራ በዓል ምን ይመስላል? የከተራ በዓል እንግዲህ እግዚአብሔር ይመስገን ከብዙ በትንሹ ያው ደመቀ ያለና ህዝቡም እንደምታዩ አልባሳቱን ለብሶ ከድሮ ከነበረው ጭፈራ የተለየ ሃይማኖቱ ትውፊቱን ይዞ ወጣቱ በመምህራን አባቶቹ በመምህራን ወንድሞቹ ታግዞ የተሻለ ነገር እየሰራ ያለ ወጣቱ እየተማረ ነው። ጥሩ ነገር እየሰራ ነው። መልካም። እሺ እንግዲህ እንደምናያቸው በጣም ብዙ ወጣቶች ናቸው የጸጥታ በማስከበሩ ስራ እየተባበሩ ያሉትና እስቲ ከበዓሉ በፊት ያደረጋችሁት ዝግጅት ምን ይመስል ነበር? ከበዓሉ በፊት በየአጥቢያው እየተነጋገርን እየተመካከርን በዓላችን በምን ሁኔታ ማሳለፍ አለብን እያን ተመካከረን ወጣቱን በዓላችን ባሌ ባሌ ነው ብሎ ከምንም በላይ በዓሉን ለማክበር በየአጥቢያው በየቤተክርስቲያኑና በየቦታው ሁሉም ነገር ተዘጋጅቶ ወጣቱ አሁን ሁሉም አንድ ሆኖ የተለየ ሰው የሌለበትም እግዚአብሔር ይመስገን እኔን የመሰለ በዓል እያከበረ ነው ያለ ነው። እንኳን አደረሰን። እንኳን አብሮ አደረሰን። እንተዋወቅ። ደብረ ሳሙኤል ይባላለሁ። ዲያቆን ደብረ ሳሙኤል። በማህበረ ቅዱሳን በኩል ያሉትን መዘምራን ስታስተባብር ነው ያገኘንህና ምን ክፍል ላይ ነው የምታገለግለው? የጎንደር ማዕከል ማህበረ ቅዱሳን ምክትል ሰብሳቢ ነኝ። ግን በዚህ ሰዓት ያው ሁሉም አባል ጥምቀት በዓልን በዝማሬ ለማመስገን ባለው ተነሳሽነት ያው በማስተባበር ላይ እገኛለሁ። መልካም። እንግዲህ ዛሬ ከተራ በዓል ላይ ነው የተገናኘ ነው እና ከበዓሉ በፊት ያደረጋችሁት ዝግጅት ምን ይመስል ነበር? ጎንደር ማዕከል እንግዲህ ከብዙ ዓመታት በፊት ጀምሮ እንደሚያደርገው በዚህ ዓመትም ከሌሎች ማህበራት ጋር አንድ ላይ ነው የሚያገለግለው። ስለዚህ ቀደም ብሎ መዝሙር ጥናቶቹ ከማህበረ ሰለስቱ ቤትና ከማህበረ በርናባስ አባላት ጋር በጋራ
የማከሉ አጠቃላይ መዘምራንና የማህበረ ቅዱሳን ጎንደር ማከል አባላት በሙሉ መዝሙሩን ሲያጠኑ ቆይተው በዚህ ሁኔታ ነው ሁላችንም ተሰብስበን ያከበርን ያለ ነው። መልካም እሺ። እንደው ማህበሩ ከሌሎች ወጣት የወጣት ማህበሮች እንዲሁም ከሰንበት ትምህርት ቤት ህብረት ጋር ያለው ግንኙነት ምን ይመስላል? እስኪ እግዚአብሔር ይመስገን ያው እዚህ ከተማ ላይ ከሀገረ ስብከት ጀምሮ ኦርቶዶክሳውያን አንድነታቸው የተሻለ ነው ማለት እችላለሁ። ለአገልግሎት እንቅፋት የሚሆን ነገር የለም። እንደውም ማህበረ ቅዱሳንን በተደጋጋሚ ለአገልግሎት ከፊት ሆኖ እንዲመራ በተደጋጋሚ ጥያቄ የሚቀርብለት ስለሆነ በጣም ደስተኞች ነን። ጥሩ ነው። እንኳን አደረሰ። እንኳን አብሮ አደረሰን። እሺ እንተዋወቅ እንግዲህ። እሺ ኃይለ ኢየሱስ ግርማ እባላለሁ። በአጣጣሚ ቅዱስ ሚካኤል ሰንበት ትምህርት ቤት አባልና እንዲሁም በጎንደር ከተማ ወጣቶች ኦርቶዶክስ ወጣቶች የጥምቀት ማህበር ምንጣፍ አንጣፊ አባል ነኝ። ምንጣፍ ስታነጥፉ ነው እና ያገኘናችሁ። እነዚህን ወጣቶች አስተባብራችሁ ይህን ስራ ለመስራት ቅድመ ዝግጅታችሁ ምን ይመስል ነበር? ያው ብዙ ቅድመ ዝግጅት አድርገናለኝ። ይህን የወጣቶች ማህበር ከ12 ዓመት በፊት ነው የተጀመረ፣ እንደ ጎንደር ከተማ ወጣቶች የተጀመረው ከዛ በፊት ነው እና ይሄን ያው እኛ በረከት ለማግኘት ብለን ነው። ለእግዚአብሔር ክብር አይደለም፣ እግዚአብሔር እኛ ብናከብረው ባናከብረው እሱ የተከበረው ነው የሚቀመጥ አምላክ ነው ያለን። ነገር ግን እኛ ኑሯችን፣ ወጣትነታችን እንዲሁም ሀገራችን ሰላም እንዲሆን ሌሎች ወጣቶች ደግሞ አስተዋጽኦ አርአያ ለመሆን ነው ይህንን ማህበር የጀመር ነው እና እኛ በጣም ብዙ በረከቶችን አግኝተንበታለኝ። ከዚህ አንጻር ነው ማንጠፍ የጀመር ነው። እያንዳንዱ ህይወታችን በመጣት በጣም ተስተካክሎልናለኝ ህይወታችን እና እግዚአብሔርን ስናከብር እኛንም ያከብርናለኝ። ክብር ለሚገባ ክብርን ስጡን የሚል መጽሐፍና ምንድን ነው ይሄ የምናከብር አምላክ የፈጠረን አምላክ ነው የምናመሰግነው የምናከብረው። ምንድን ነው እኛ የእሱ ነን፣ ሁሉ ነገራችን የእግዚአብሔር ነው። ጉልበታችን፣ ወጣትነታችን፣ ህይወታችን እያንዳንዱ የምናየው ነገሩ የእሱ ነው። የእሱ ነው እኛ መልሰን የሰጠን ያለን እንጂ ከራሳችን ያመጣነው ነገር የለም። ይህም በመርዳት ነው እነዚህ ወጣት ሰብ ብለን በረከትን በየአመቱ የምናገኘው ማለት ነው። መልካም። እነዚህ ወጣቶች ከምን የተውጣጡ ናቸው? ሰንበት ተማሪ ናቸው ሁሉም ወጣቶች ወይስ ኬት ነው የተሰባሰባችሁት? አብዛኛው ወጣቶች የማህበር ወጣቶች ናቸው። በእያንዳንዱ ደብር የተለያዩ የወጣቶች ማህበሮች አሉ። ከዛ የተውጣጡ ወጣቶች ናቸው ያሉተኝ። ከዚህ መሀል እኔ በትምህርት ቤትም ስለማገለግል ነው፣ በማህበር ማገለግላለሁ፣ እንደገና በትምህርት ስለማገለግል ነው ሁለቱን የተናገርኩ ማለት ነው። መልካም። እንደው እነዚህን ወጣቶች የጥምቀት ዕለት ምንጣፍ በማንጠፍ ከማገልገል ባሻገር በመንፈሳዊ ህይወታቸው እንዲጎለብቱ ወደፊት ምን አቅዳችኋል? ምንስ እየሰራችሁ ነው? አዎ እኛም እስካሁን ከመጣንበት መንገድ ለየት ያለ መንገዶችን አመጣጥና ነኝ። እስካሁን ጉልበታችን ብቻ ነው የምናባክ ነው፣ ግን ከጥምቀት በኋላ ወጣቱ የት ነው የሚሄደው፣ ከመስቀል በኋላ የት ነው የሚሄደው የሚለውን ነገር ብዙ ነገሮችን አስበን እንደ ወጣት ማህበራውን ሰብሰብ ብለን አመታዊ ኮርሶችን እቅዶችን በማቀድ ህይወት እንዲኖረን ነው። አሁን ምንም ነገር ብንጋገለግል ግን ህይወት ከሌለን፣ ንስሐ ካልገባን፣ ካልጾም፣ ካላስቀደስን እንዲሁም ለክብር ስጋውና ደሙ ካለበቀን ምንም ዋጋ ነው የምናው፣ ድካማችን ዋጋ ነው የሚያጣው። ስለዚህ አሁን ቀጣይ ስራችን ጉልበት ሲደመር ይሄ ነው መንፈሳዊ ህይወታችን የምናጠናክርበት መንገድ። እሱ እንደ እቅድ አቅደን የተንቀሳቀስ እናገኛለን። መልካም። እግዚአብሔር ይርዳችሁ። መልካም በዓል። እሺ አመሰግናለሁ። ለእናንተ መልካም በዓል። እንኳን አደረሰ ወንድሜ። እንኳን አብሮ አደረሰ። እንተዋወቅ። እሺ ዲያቆን አንዳርጋቸው እባላለሁ። በዚህ በማዕከላዊ ጎንደር ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ሰብሳቢ ያለሁበት። መልካም። እሺ እንግዲህ የተገናኘ ነው የከተራ በዓል ላይ ነው እና የሰንበት ትምህርት ቤት ህብረት ነው አንተ ደግሞ የምትመራው። ከዚህ ቀደም ለበዓሉ ስታደርጉ የነበራችሁት ዝግጅት ምን ነበረ? በዓሉንስ እንዴት አገኛችሁት? ከዚህ በፊት ለአንድ ወር ያክል በተለይ የሰንበት ትምህርት ቤት አገልግሎት መዝሙር ነው። ከመዝሙር ባሻገር የሌሎች ተረፍ ስራዎች ይኖራሉ እና ዋናው የመዝሙር ከዛሬ ወር ጀምረን የአሰልጣኞች የሚባሉትን እነሱን መርጠን መልምለን ወደ ስልጠና ማዕከል እንዲገቡና መዝሙሮችን በደንብ እንዲያውቁ ከቤተ ክርስቲያኒቱ አስተምሮ ከትውፊት የወጣ እንዳይሆን ቃለ እግዚአብሔር የሚገድፍ የተከለከሉ እንዳይሆን እሱን ጥንቃቄ በማድረግ ወር ያክል ስንዘጋጅበት ቆይተናል። ሌላውን ደግሞ በየክፍለ ከተማና በየሰንበት ትምህርት ቤቱ በማደራጀት የመዝሙር ጥናቱን እንዲያከናውኑት አድርገናል። ከዛ በኋላ እስከዚህ ቀን ድረስ በልዩ ፍቅር ስንጠብቀው የነበረ በዓል ነው እና በተለይም ጎንደር በተለየ ሁኔታ ስለሚከበር ያንን ሰዎች ተምረውበት እግዚአብሔርን አመስግነው እንዲሄዱ ነው ዋናው ፍላጎት እና እግዚአብሔርን ተመስግኖበት የሚያልፍ በዓል ለማድረግ በዝማሬ በጸጥታዎች አሳልፈናል።
በዛሬው ለት ደግሞ ያው እንግዲህ በዓሉ ደርሶ ሲጠበቅ የነበረው በዛሬው ለት ተከብሯል። ሰነ ትምህርት ቤቶች በተለየ ሁኔታ አስተባባሪ ተመደቦላቸው በሰነ ትምህርት ቤት መዘምራንም በተለያየ አስተባባሪዎች ተመደቦላቸው ካይናትም አባቶች እንዲሁ በልዩ ሁኔታ ቃለ እግዚአብሔር እየወረደ እግዚአብሔር እየተመሰገነ ይህችን ጥምቀት የሰጠንን እግዚአብሔር እያመሰገን በዛሬው ለት ታላቅ ድምቀት እያከበር ነው እንገኛለን። መልካም እሺ፣ መልካም በዓል። እግዚአብሔር ይስጥልን።
መጨረሻው። በዚያን ጊዜ ጌታ ኢየሱስ ለዮሐንስ ሲጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ከአንተ ልጠመቅሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታ ኢየሱስ መልሶ እንዲህ ያለው ተድላ ደስታ ለእኛ ነውና እውነትንም ሁሉ ልንፈጽም ይገባናልና አንድ ጊዜ ስራው አለ። ከዚህ በኋላ ተወው። ጌታ ኢየሱስ ከተጠመቀ በኋላ ያን ጊዜውም ከውሃ ወጣ። እነሆ ሰማይ ተከፈተለት፣ የእግዚአብሔር መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ የምወደው ልጄ፣ የምወደው ለመስዋዕትነት የመረጥኩት ልጄ ይህ ነው የሚል ድምፅ ከሰማይ መጣ። ሰማይና ምድር ያልፋል፣ ቃሌ ግን አይጠፋም። ጌታ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አራቱን ባሕርያት ፈጥሮ ከአራቱ ባሕርያት ሰውን ፈጥሮ ከአራቱ ባሕርያት የተፈጠረውን የሰውን ሥጋ ተዋሕዶ በአጭር ቁመት በጠባብ ደረት ተወስኖ የማይታየው አምላክ ታይቶ የማይዳሰሰው አምላክ ተዳስሶ በዮርዳኖስ ተጠምቆ ሁለት ጊዜ የወለደን ቸሩ አምላካችን ልዑል እግዚአብሔር ከዚህ ሰዓትና ከዚህ ዕለት ከዚህ ዓመት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ዮሐንስ ሄደ ዮርዳኖስ። የዘመናዊቷ ጎንደር ከተማ መስራች ተብለው የሚታወቁት አጼ ፋሲል በወቅቱ ባስገነቡት ዘመናዊ ጥምቀተ ባህር በዚህ ቅጥር ግቢ ውስጥ የጥምቀት ባህልን ማክበር ከተጀመረ በርካታ ዓመታት ተቆጥረዋል። ይሁን እንጂ የዘንድሮው የጥምቀት ባህል ልዩ ነው። ጥምቀት ፍቅር በገሃድ ለዓለም ሁሉ በግልጽ የታየበት የመገለጥ ምልክት ነው። ጥምቀት ከጨለማ ወደ ብርሃን የመሸጋገር ምልክት ነው። የተወደዳችሁ የጎንደር ከተማ ሕዝብና ጎንደርን የምትወዱ ወገኖቻችን፣ ጎንደር ልክ እንደ ትናንቱ ዛሬም ጎንደር የአንድነት፣ የአብሮነት፣ የሰላም ተምሳሌትና ሀገር ዋልታ ናት። ዮሐንስ ዮሐንስ ሄደ ዮርዳኖስ። አምላካችን እግዚአብሔር የተጋረጠብንን ጋሬጣ ሁሉ መከራውን ሁሉ ከምድራችን ከህዝባችን ከሀገራችን ያርቀልን፣ ለዓለም ሁሉ ሰላም፣ ፍቅር፣ አንድነትን ያድልልን። አምላካችን እግዚአብሔር በሰላም እንዳሳደረ በሰላም እንዲያውለን በረዴት እንዳይለየን የዛሬ ዓመት ደግሞ እንደዚሁ በሰላም ጠብቆ እንዲያደርሰን ፈቃዱ ይሆንልን። አምላካችን እንደዚሁ ደግሞ ለመታየት ያበቃን አሁንም ፍጹም ሰላም በሀገራችን ሰፍኖ አሁንም የቸርነቱን ነገር በሰፊው ለመመስከር እንዲያበቃን የእሱ ፈቃድ ይሁን። ሁላችንም ለጸሎት እንዘጋጅ። እግዚአብሔር ሆይ ምሕረት ቸርነት ስለበዛልን እናመሰግንሃለን። በተለይም በዚህ በችግሩ ምክንያት ሕይወታቸው ያለፉትን ወገኖቻችንን ሁሉ በመንግሥተ ሰማያት አሳርፍልን፣ የቆሰሉትን ፈውስልን፣ አሁንም በመከራ ላይ ያሉትን በስደት ያሉትን ሁሉ አንተ በቸርነት እንድትጎበኝልን በረድኤት እንዳትለየን እንለምንሃለን። አሜን። አቡነ ዘበሰማያት ዮሐንስ ሄደ ዮርዳኖስ የበደለ
የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። እንግዲህ የምንገኘው ጎንደር ፋሲለደስ ባህረ ጥምቀት ነው። ከከተራው ለት ጀምሮ ታቦታቱን ከደብራቸው አጅቦ የመጣው ምእመን ዛሬ በአባቶች ውሃው ከተባረከ በኋላ እንግዲህ እንደምትመለከቱት ከጀርባዬ ገብተው እየተጠመቁ ከበረከቱም እየተካፈሉ ይገኛሉ። እንግዲህ እኛ የምናደርሳችሁ ዘግየት ብለን ቢሆንም ያለውን ሁኔታ እንድትመለከቱት ስንል ዛሬ ለእናንተ ልናደርስ ወደናል ማለት ነው። ተከታተሉን። ዮሐንስ ዮሐንስ ሄደ ዮርዳኖስ ዮሐንስ ዮሐንስ ሄደ ዮርዳኖስ የበደለውንስ ጠርቶ ለንስሐ ያስተምር ጀመረ ገብቶ መልካሙ እባላለሁ ከአዲስ አበባ። እንግዲህ የዘንድሮ በዓል እንደምታዩ ሞቅ ደመቅ ብሎ እየተከበረ ነው ያለው። ከስከዛሬው ያነሰ የጎደለ ወይም የቀነሰ ነገር የለውም። ጥምቀት በጎንደር ከከተራ ጀምሮ ለተከታታይ ረጅም ቀናት ነው የሚከበረው። ከዚህ አንጻር ማህበረሰቡ ከጊዜ ወደ ጊዜ ሃይማኖታዊ ትውፊቱን ስርዓቱን ጠብቆ በዓላትን እያከበረ ያለበት ሁኔታ ጥሩ ነው። ለመላው ኢትዮጵያውያን እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታይ ለሆኑ ለሁሉም ምእመናንና ምእመናት እንኳን ለበዓሉ አደረሳችሁ ላለሁ አመሰግናለሁ። ህይወት ፍሬ ስብሐት እባላለሁ። በሸገር 102.1 ሬዲዮ ጣቢያ ደግሞ የዜና ክፍል ሰራተኛ ነኝ ወይም ደግሞ ጋዜጠኛ ነኝ። እንግዲህ የጥምቀት በዓል በተለይ በጎንደር ላይ ሆነው ሲያስቡት በጣም የተለየ ስሜት እንዳለው ብዙ ጸሐፊያንም የታሪክ ተመራማሪዎችም ከዚህ በፊት በኢትዮጵያ የጉዞ ታሪክ የነበራቸው ሰዎች ሁሉ እንደጻፉት ማንም ሰው ወደ ኢትዮጵያ ከመጣ ጥምቀትን በጎንደር ማክበር እንዳለበት ከማሳሰቢያ ጭምር ሲሰጡ ሰማ ነበረ። እኔ ለሶስተኛ ጊዜ ነው በርግጥ ወደ ጎንደር የመጣሁት። የዘንድሮ በጣም ተለይቶብኛል። በጣም ደስ የሚል ስሜት ውስጥ ነኝ ያለሁት። እውነቱን ነው ለመናገር ጥምቀትን ስናይ ከቤተ ክርስቲያን እስከ አደባባይ የሚዘልቅ ስርዓት ያለው ሰፊ ሰዓትንም የሚወስድ የሁለትና የሶስት ቀናት ርዝማኔ ያለው የመንፈሳዊ በዓል ነው። ዋናው ጉዳዩ ርዕሰ ነጥቡ የሃይማኖታዊ ወይም መንፈሳዊ ይዘት እንዳለው ለማንም ግልጽ ይመስለኛል። ከገሊላ ወደ ዮርዳኖስ ሄዶ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ የተጠመቀበት ዕለትን የምናስብበት መንፈሳዊ በዓል ነው። ይህንን በምናደርግበት ጊዜ ግን ያንን መሰረት ይዘን ነው የጥምቀትን በዓል የምናካሂደው፣ የምናከናውነው፣ የምናከብረው። ከቤተ ክርስቲያን እስከ ባህረ ጥምቀቱ ወዳለበት አካባቢ እስከሚደረስ ድረስ እንደምናየው እንደተለመደው ከበፊትም ጀምሮ አጀቡ ከፍተኛ ነው። ህዝብ ያጅበዋል። ታቦታቱን ህዝብ አጅቦ በዝማሬ በመንፈሳዊ አገልግሎት በሆታ በልልታ ነው ወደ ጥምቀተ ባህሩ የሚያደርሰው። በለውጡም እንደዚሁ ሲመለስም እንደዚሁ ነው። አጀብ ያልተለየው ትልቅ ክብረ በዓል ነው። ታቦታቱ አካባቢውን እየባረኩ ነው የሚሄዱት። ይህንን የጥምቀት በዓል መነሻ በማድረግ ግን ምክንያት ሰበብ በማድረግ ግን ሌሎች ከሃይማኖታዊ ስርዓቱ ያፈነገጡ ሌሎች ክንውኖችን እንታዘባለን። በተለይ በከተሞች አካባቢ ነው ይሄ ነገር የሚያዘነብለው። በገጠሩና ወደ ውስጥ ወዳለው ወደ በኢትዮጵያ በተለያዩ ክፍሎች ሁሉም ጋር ማለት አይደለም፣ ከተሞች ላይ እንግዲህ አዳዲስ ጠባያትን እያየን ነው። በዚህ በጥምቀት በዓል ብቻ ሳይሆን ወርሃዊ በዓላትንም ጭምር የምታዘበው ነው። በወርሃዊ ክብረ በዓላት ጭምር እነዚህ የኮሜርሻል ማድረግ ወይም የገበያ መልክ መስጠት የሸቀጥ መልክ መስጠት በጣም ተዘውትሯል እና ይሄ ተገቢና ትክክል አይመስለኝም። በዚህም አጋጣሚ መናገር የምፈልገው ሃይማኖታዊ በዓላትን ተንተርሰው የመንግስት ባለስልጣናት የመንግስት ሹመኞች በዓሉን ይታደሙታል። ነገር ግን በዓሉን ወደ ተለየ ፖለቲካዊ ቅርጽ የሚሰጡበትም አጋጣሚ አለ። በዛ ሰዓት ላይ የሚያስተላልፉት የመንፈሳዊ ጉዳይ ሆኖ ሳለ የሚሰጧቸው መልእክቶች ፖለቲካዊ አንድምታ
እየታየባቸው ነውና እነዚህም ለኔ በጣም ስጋቶች ናቸው። ዋናውን የበዓሉን ጉዳይ አይደለም ወይም የሚመለከታቸው ሰዎች አይደሉም ስለ በዓሉ ሲናገሩ ምን ሰማቸው። በዓል ነው እየተባለም ደግሞ በሬዲዮም ይሁን በቴሌቪዥንም ይሁን የሚተላለፉ በዓል ማድመቂያ ዝግጅቶች በዓሉን ሙሉ ለሙሉ እንኳን ባልልም በጣም በከፍተኛ ሁኔታ የረሱ ናቸው። ዋናውን መከበር ያለበትን መንፈሳዊ ልማዱን ትተው ሌላ ከጎን የሚሰራለት ሌላ ቅርጽ አለ። ወደ ጨዋታ፣ ወደ ማስተዋቂያ ስራ፣ ጭራሽ ከሃይማኖቱ እና ከሚከበረው ክብረ በዓል ጋር ግንኙነት የሌላቸው ክንውኖች በስፋት እየታዩ ነው። ይሄ ነገር እንግዲህ መቆም ያለበትና ስርዓትም መበጀት ያለበት መልክ ማስያዝ ያለበት ይመስለናል። የሚመለከታቸው ሰዎች ይህንን ነገር አንድ ቢሉት በዚያ አጋጣሚ ሐሳብ ሰጣለሁ። በተረፈ በጎንደር ያየሁት የጥምቀት ክብረ በዓል በአብዛኛው ትውፊቱን የለቀቀ አይደለም። ለምሳሌ ተክሉ ባላለሁ የመጣሁት ከቴክሳስ አሜሪካ ነው። የዘንድሮን ጥምቀት ደስ ይላል። በጥሩ ሁኔታ ነው ያገኘነው። ዮሐንስ ሄደ ዮርዳኖስ ዮሐንስ ሄደ ዮርዳኖስ የበደለውን ጠርቶ ለንስሐ ያስተምር ጀመረ ገብቶ ተመልካቾቻችን እንግዲህ እንደምትመለከቱት የጎንደር የጥምቀት በዓል በጎንደር ይሄ የምታዩትንና የምትመለከቱትን ይመስላል ማለት ነው። እንግዲህ ምእመናኑ ህዝበ ክርስቲያኑ ከቤቱ በነቂስ ወጥቶ ታቦታቱን አክብሮ እየሸኘ ከፋሲለደስ ባህረ ጥምቀት ታቦታቱን ወደ ደብራቸው እየሸኘ ይገኛል። እንግዲህ ከጀርባ እንደምትመለከቱት ምእመናኑ በቡድን በመሆን በዝማሬ እንዲሁም በተለያዩ ሃይማኖታዊ ስነ ስርዓቶች በዓሉን በፍጹም ሰላማዊ በሆነ መንገድ እያከበረ ይገኛል ማለት ነው። ለእናንተ ለተመልካቾቻችን ይህንን የምናደርሰው ዘግየት ብለን ቢሆንም ያለውን የበዓል ድባብ እንድታውቁትና እንድታዩት እንዲሁም ሃይማኖታዊ ስርዓቱን መጠበቁንም እንድትረዱት ለእናንተ ቀናትንም ቆጥረን ቢሆን ወደ እናንተ እናደርሳለን ማለት ነው። ዮሐንስ ዮሐንስ ሄደ ዮርዳኖስ